حلال مع النتيجة فن نوعي دببة نفرم تامرو ناس هاي يوانس ناس هاي يوانس تدرس تعدس عرقان وراش تدرس تعدس عرقان وراش قشوة دال قوبز قشوة دال يميلون يازو مسلو فانتاو اندهي بزمة تاملك لا توسنا كان عالميين على عمدارقو بي سوسكن متين بامستامسر ملوات مياك تيليم بي كانون بيوان بأورام نسبو اندهزيت الرواتشو سلفجي كنات بيين زفاناتشون بزو زفون تعلو أشوننا أنت تعلو أنا حمل بعد ذي ما أنت سما يا ودا جاتن يوحنا سارماسو كندا كارا قادم كندا جبتو كارا بس ترجعنا من ده بعد ترى تعلونا أفكر هون ده بيجي سقطنا الدرب لما نيجي من ده سويت واسع مثل اليوم ناس ينقرن باندوك بس ما يبصي مارونا كالي تانغوغا አብረው ጅማይለው ነበር ታንጎ ሙዚቃ ቤት ታንጎ ሙዚቃ ቤት አው እና ያ ቆራኛቸው የእንቡጧ የሚል ማስተቀየ ተስተዋሳለ እንቡጧ ማነች ሷ የበስተጥሩነ የመጀመሪያ ዘፈኗ 1980 አው ዮሐንስ አድማሱን ያስተዋወቀውና ድምጿ ደግሞ የድምጿ ላህሊ ቃናው ለዛ ወደ ሐመል ማል ይጣጋል ይጣጋል በኋላ ደግሞ ማቹር ዶኖ አንድ ዘፈናላት በተለይ ታብስከስካለች የራሷለች ዛለ እና በሱ ምክንያት እና እንደዚህ ነው ፍራንሲስ ፋልሴቶ ከሱ ጋር አብሮን የሰራው ነው የሰርች ነበር ቅዳሜ ፕሮግራም ላይ ሙዚቃዎቹን አምጥጋገለ ማለት ብቻ በዚህ ሁለቱ በፍቅር ወድቀዋል ዮሐንስ እና አሊ ታንጎ ተያይዘው ጅማ ሄደው ነበርና ከጅማ መልስ ከስጋር ያወራው ሲነግረኝ አፌ የሚያስከፈተኝ አንዱ አሊ ታንጎ ከሰሩት ውስጥ ሐመልማልስ ካሴቷ ታንጎ ሙዚቃ ቤት የታተመው የመጀመሪያው እንግዲህ ክፍያውን አላቀም መቼም ማንኛውም ክፍያ በዛ ነው ያደረገው ወርቅ ነው ብዬ ነው ማስበው አንድ ሺህ ብርም ቢሆን ትልቅ ነው ዳዝም ማተር ዋናው እነዚህን ዛሬ ድረስ ምን አፈቅራቸውን ታላላቅ ነው ደበበን ጨምሮ እንድናገኛቸው እድሉን እየሰጠነው እና ሙዚቃው አጥሩ ነበር አለ ሲያጭን በጣም ጥሩ ሆነ ጥሩ ነበር አለ የታለ ልጅ ይመስልኛል መጀመሪያ አልበም ነው እንደዛ ነው አዎ ነው ያ ማን ማለት የታለ ልጅ አይደለም እኔ ማለዳ ማለዳ ማለዳው እኮ አለበት የታለ ልጅ ነው ማለዳ ዋናው ነው ከኛ በተለይ ከ ፍልሳ በፊት ለተወለዱ ሰዎች በጣም ልዩ ስለታል በነገራችን ላይ እንዳልከው በዛ ዘመን ፍቅረኞች ሲከታተሩ ናፍቆቱ ምንም ለናማለዳ ነው አሁን ከ90ዎቹ በኋላ የመጣው ግን ማታማታው ነው ማታማታ ተግራላ ዘመሮቹን በተሰማ ነይ ማታማታ ማታ ነይ ምናምን ነው ተጠቅላላ ጉዳዩ ወንዱም ማለዳ ማለዳ ቆንጆ ልጅ ማለዳ ነው እኮ የሚለው ራስ የወንዱም ዘፈን የነ ውብሸት ፍሳ ምን ይላል በነገራችን ላይ እሱ ዘፈን ድንገት ስላስተዋወስከው ዛሬ መስማት አለበት ውብሸት ፍሳ ይፈልክ ማይጠገብ በጣም እና ውብሸት ፍሳ ማለዳ ማለዳ ኦኬ አሁን ወደዛ ስመጣ ሐመድ ማል በጣም ነው ያን ገና ልጅ ነች እሷ ልጅ ነች ዘፈነች እንጂ ገና ያለ ምንጣም ገና ነው የምታየው ነገር ነው እና እንደው ምን ቢሆን ደስ ይልሻል የሆነ ነገር ምን ይገዛልሽ ነው ጥሩ ነገር ነው እንትን ያልሽው እና የሆነ ነገር ባይረክ ምን አሳባለሽ አሊ ታንጎ ነው ጠያቂው አሊ ታንጎ ሐመል ማል ሐራር የጋሮ ሙለታ ልጅናት አሰበተፈሪ አሰበተፈሪ ደጃዝማች ተክለሐዋርያት ናቸው ማን ናቸው ጫቱን ንቅልቅል ላድርገውኝ እንትን የተከሉት አቮካዶ ብሎ ያስ ህገ መንግስት ያ የመጀመሪያ ተክለሐዋርያ ተክለማርያም ተክለሐዋርያ ተክለማርያም ከዛ ቴሌቪዥን አለች ኦ ኦ ቴሌቪዥን ይገዛልኝ የስ ተማ እኔ ሞ ቴሌቪዥን ታቃለ ባ ከፈረንሳይ ለጋሲውን ከልልዩ መልስ አራት ቴሌቪዥን ነበር ለማለት አልችልም
በጣም እኮ ነው የሚያስቀው። ቴሌቪዥኑ እኮ በወቅቱ እኮ ዋጋውም እኮ ውድ እኮ ሆኖ አይደለም አለ 1000 ብር ቢሆን 1000 ብር ከየት ይመጣል? ከየት ነው የሚመጣው? ምን ሆነ አላንተ? ቀበሌ ከበብ ነው የሚታየው ኳሉ ደግሞ የአዲስ አበባን ስልጣኔ አዲስ አበባ በብዙ ሂደት ላይ ነው ያለችው እና ከገጠር የመጡ ሰዎች ሲያወሩኝ ገጠር ሆነ የሚያደርጉት ሲነግሩኝ ለምንድን ነው ይሄን የምትነግሩኝ ይላሉ። አይ ከተሜ ነው ብለ ነው ምን ለማለት ፈልጋችሁ ነው? አዲስ አበባ ኮሚሽን እንዴት ተለየ ነገር አለ ብሎ ያው ዋህ ከቦኖ እናመጣ ነበር ማገደው ቅጣር ከገጠር ምንድነው ከጫካ ይዘህ ትመጣለህ። አዎ ምንድነው መብራት የሌለበት ቤት ብዙ ነው። ምን ነው መብራት እንኳን ለእግዚአብሔር ይመስገን። ውይ እናንተ ደግሞ ከፋ ሰፈራችሁ አንድ አይ እኛ ሰፈርም አለ ነገሩ ግን አሁንም አዲስ አበባ ላይ መብራት የሌላቸው ሰዎች አሉ። አሁን ይታመ ከጎረቤት ይሰባሉ እንጂ አሁን ዘመን ራሱ ቆጥሰው በረጅም ጊዜ ተሳሰቡ ነው ቆጣሪ ማለት ቆጣሪ ነው የምትለኝ ዋናው መብራት ወገኝቱ ነው አላ ያ ያለ በተረፈ አዲስ አበባ ምን እንደገጠሩ ሰው ግሪስ ሰለጠቃል አይደል እንዴ? የትኛው ጫማ ሚለ የትኛው ጫማ ተደርጎ አሁን አይደል እንዴ? በቀደምነታ 50 አመት እኮ አይሞላም የ40 አመት 30 እንጃ 35 አመት ነው ይሄ ለምዕራባውያን ሀገሪቱ ከተከፈተች በኋላ ነው ሁሉ ነገር እንደዚህ ሆኖ ሰልቫጅ አይደል እንዴ? ብዙዎች ብዙ ሰው ያወጣው ነፃ ነፃ ወጣው የት ከዛ በፊት የነበሩት እዚህ በስፌት የምታሰራው ነው ገና ጨርቅ በሜትር ገዝተ ነው ገና በቀደምለት ነው ምዕራቡ አለም በእውነት እኮ ነው። ይሄ እኮ የሩቅ ጊዜ ታሪክም አይደል? ኢህአዴግ ሲገባ እኮ ምን ነገር ነው? እስከዛ ሰዓት ድረስ እውነት ነው። በጣም ከኢህአዴግ መግባት ጋር አይደለም አያያዝ ያለብህ፣ ከሶቪየት ህብረት እና ኮሙኒዝም ድራሹን መጥፋት ጋር ነው እኮ አብሮ ማለት እኮ ነው። እንደሱ ሲያደርጉ ይሄ ምዕራቡ እንኳን አዲስ የላከው የራከው እንኳን ይሄ አንዴ ተጠቅሙ ሚልከው እንኳን ስንት ሰው ነፃ ወጣ ወለፊ ነው የምነግረው። መራዝ በጣም ችግር አለው የራሱ ገብቷል። ዩ ኖ ምን ላብራራ ልፈልጋለሁ እና ብዙ ምዕራቡ እንደው ጸባዩን አስተካክሎ ነው እንደው በቀጠለ በቀጠለ ትንሽ አብቸቁኝ ነገሮች ነበሩ እንጂ እንደው ተቃይመን ነበር። ጸባዩን አስተካክሎ ምዕራቡን የሚሻለው የሚገርም ነገር እና ቴሌቪዥን አለች ቴሌቪዥን አለች እኔ ትልቅ ነገር ነው ብለው በዛን ጊዜ እና ከዛ አለ ተነስተን ትኬት ገዛን። ወዴት ለመሄድ? ወደ ጋርሙለታ። አዎ ወደ ቤተሰቦቿ። አዎ ተነስተን ሐረር ሄድን ነው ድሬዳዋ በረርን። ከድሬዳዋ በመኪና በነገራችን ላይ በዛን ጊዜ እንግዲህ የፈለገ ቢሆን የቴሌቪዥን ዋጋ አለ የአውሮፕላን ዋጋ አለ የትኛው ነው የሚበልጠው? ባጭሩ መሞናሙን ነው ማለት ነው። ማን ጥሩ ዜና አነበባችሁ ብለ ያሞናሙን እኛ ማን መባላ ሄሊኮፕተር ቢሆን አውሮፕላን ቢሆን ትልቅ ማበረታቻ ነው። ዘፈንሽ ቆንጆ ነው በጣም ከከፈሏት ላ ደግሞ ምን ላድርግልሽ ብለዋት በዛ ዘመን ቴሌቪዥን እሷን መምረጧ እጅግ የሚገርም ነው። ቴሌቪዥን ባለ ከለር ነው ማወራ። አዎ ከለርን ካስገቡት ሰዎች ውስጥ ነው አሊታንጎ። ከለር ቴሌቪዥን ነው ለዚያው ሹር ከለር ቴሌቪዥን 77 ላይ ይወጣል እኮ ነው እኮ ዘፈኗም ወደዛ አካባቢ ነው የሚጀምረው። 77 የሚገርም ነገር ነው። ከነዚህ ከህዝብ ለህዝቦች ቀድማ ነው አገኘው ቴሌቪዥን ሰረጀው ሚራክል አዲስ አበባ እኮ ነው። አዲስ አበባ የለውም ያኔ ጋሩ ሸታ ላይ ይዛ ሄደች ያኔ ማለት ነው። ከዛ ይሄድን አለ ካየር ወረድን ከድሬዳዋ መኪናችን ሳፍረን ሐረር ዱባናል። መቼም ሐረር የገባ ሰው የሙሉ ቀንን ሐረር ሐረር ይላል የልቤ ትርት አታውቅም ስንስፈን ስለ ሐረር የማውቃቸው ብዙ ዘፈኖች አሉ። ቀን ዘፈኖች ማሙድ ዘፍኖታል። ከዛ ደግሞ ድጋሚ ደግሞ ይርዳው ጤናው ዘፍኖታል። አንተ ይሄን ዘፈን ካላወቅክ ነው የምነግርህ። አለ ሐረር አለው ሐረር አለው ሙሉ ቀን እንትና ማሙድ አመድም ዘፍኖታል። ድጋሚ ደግሞ ከዛ 96 ዓመት ምረት ደግሞ ድጋሚ ይርዳው ጤናው ዘፍኖታል። ታዲያ ያኔ ልጅ ግር ጋዜጠኛ ሳለን በቡድን ነው የምንሄደው ወደ ሐረር ሊደረስ አካባቢ ስሉን ከፈተ ራሱ ህዝቡ ግራና ቀኝ እንዲሰማ ሐረር ሐረር ይላል። በቃ አካባቢው በጣም ነበር ደስ የሚል። ከዛ ሐረር ተደረሰ። ከሐረር በኋላ ጋርሙለታ እንዴት ይወጣ? ተራራ ነው ተራራ አለ። አህያ ተቆናጥርኳል። አህያ? አዎ ለቴሌቪዥኑ። አዎ ቴሌቪዥኑ አህያ ጭኝ አለ። በጣም ኢንተረስቲንግ ነው። ቴሌቪዥኑን በአህያ ጭኝ አለ እና መልማ ቤት
كتار كتار زرقا قلب منامن سكتن منامن تلفزيون تلفزيون تكفتا انجليش الصوبه يناقرم وشم معمل مالك عالج عند تلك ابوسي يودك عالج إذا ده كدر السن ما ن يردو عرض ست عتيجي ما ن يقفل ما ن بلتون كتارة قال لها مرمل تجري تجري ما هو صار تعمل كارم رأو حصل بهي على يتجلو تلفزيونو بكتتا I think إذا كاي ده اللي برا تصوره لورا ده هو زوان التلفزيون إن ده قبل ميكوتارو ريفولوشن قبل لونه قن مي أساس ده ورا قرب تدناو تلفزيون بزان كذي ما ثابت كانوا كان يلمكو ودي تال كانوا مكو هون كو كومينيزم ودك وهاي أنا تلفزيون كان ما يتجمع روكو ربينا كومينيزم سو يفرس كذي لك كان ميتشالا تلفزيون ميتشالا ميتشالا لك نو أنا لما سارة برجينة تي بتام مياس قربينا كان كل كذي تلفزيون بيزي كاري كان ما يسرار جينا برو موستو لا من دنا always ما ثابت كانوا تلفزيون يالله ميجمع روما صاروا ساعات بوهاي أنا سكما تدرسي كويال بجيزي قبوت بار يا غرابيت نو من ناو تلفزيون كذا سوان أرجع سلزي بمية كتلو كان ما ثان بتطبقه قال لا تلفزيون راسو بيكفت دمو برزقنا مسكوت دمو على أرضي أجيبت الدانير نو I don't understand. أي فعلا قبيل ما مرت تجلى أربعة ثمانية ثانية ثمانية سوستن ثاني بيزو أجرو تجلى أنا كان يصير متدان سوستن ثالث يعني يا أجر لا يا هوني ب هي ب FM منا بتلفزيون هي ثانية المابذات قبطان يصير الثانية كلا رجال بس إن جاي دمامت من ما لا من مرجع سا تاو بفلا قوتو مدي كذا ترى قد يتعب قارل لما قارل ده عند سو مفلا قو النجار مرتو يملك أيوة اللي ليك تمرات لمسالي بتم أمريكا منير هات يعترف ميربن الذي عربا جروش جاهد يعني عند شو برنامج قد بيعرف تمر كذا لا شو بمية جباز قد يتسرر جباز شو يراسا شو كاركتر يلا شو فلت صوت فلت يزين أنت مش نور شلون نجارين يتنيا من قناة لا كفت سام بدي يدو يكفت من دي إذا برنامج بحري يهونو سو وش تكمل تين تربيس الدرجة تشل ذا سام أنت عندنا من ده سمعني مالك إف ما هو إن أنت زي يلف اللي فلان ده يوانا سمعت مكو سلاس إف ما هو تكفت እያንዳንዱ የተከፈተ ኤፍኤም ላይ ተዘጋጅቶ ገንዘብ አውጥቶበት ፕሮዲዩስ የሚያደርገው ፕሮግራም አለ መልስልኝ ስለዚህ ይሄ ባቢሎን ማረግ ነው አጠናክረህ አራት አምስት ኤፍኤሞች ቢኖሩ መርጣለሁ ኢንቨስት ተደረገባቸው ፕሮግራም ላይ የስቱዲዮ ከሰራ በኋላ ስቱዲዮ ወንበር እችን ምናምን ብርጭቆ ዛት ጋር አበባ ፍላወር ታደርጋለህ ስቱዲዮ ፊኒሽድ ከውጭ ያንተ አለቀ በቃ كذا ولا كبدا يلا اسكاس كبا اسكبا مندنو ديليفر متارغو اي تلكو انفستمنت ما درج يالبت مندنو بيقانو يا ادماچو من ادرسالو يميلو لاين كاركتر نورو ساوك ماستوك ام يستلفو انكو نكري لا يلال يا بروغرام يا راساتو يزتال اللهچو بودان دبلو سلفلف ادل ني مندنو اه اكو غرسوم هورو اون غري نتا غبيا نو سوتش አማርጦ መመልከት የሚችሉ በተለይ ድል ደሞ መፍጠር ተገቢ ነው ያልከው ነገር እንደተጠበቀው ነው እንዴት ተጠናከረ የረባ አንድ ተጠናከረ ሪሊ በዚህ ደረጃ ተጠናከረ ቴሌቪዥን ጣቢያ መፍጠር ሳትችል በዚህ ደረጃ ተጠናከረ ሬዲዮ ጣቢያ መፍጠር ሳትችል 30 አመት ማለት ማሳከር ባቢሎን ማለት ነው ኢትስ ዌስት ኦፍ ማኒ ገልቷል ህዝቡ እንዲጠቀም ፈልገ ከሆነ የታለ ኢትዮጵያ ሬዲዮ ሰምተው ታቃለ አለ ጣቢያውን ታቀዋለ ኢንቨስት ማድረግ አለበት የትኛውም ነገር ሊታወቅ ይችላል አንድ አሁን ምሳሌ ነገና እኔ እናንተ ገንዘብ ወርቆ መናገኝ ኤፍኤም ጣቢያ ልናቋቁም ይችላል ወርቆ ካገኘን ብቻ አለ በለዚያ መቼ ከኪሳችን አናወጣ ብድር እንዳንል ኮላተር ስለሞ ምን ይዛቸዋል አለ ምን ይዛቸዋል ምን አላችሁ አለ እሱንም ማውራ ስለዚህ አሁን ምን ልነው እናንተ አሁን ገንዘብ ስላለ የታሚ ኤፍኤም ልናቋቁም ምን ይሉት ነው ምን ልሰራ ፈልገን ነው أنا يعني اللي مسرات من أين تأكل من نابك أتو يزنو هي مجمرة نجازي على البيت استوديو قرمري متلا ما استلا نفيارو
ሁሉም ስቱዲዮ ያረጋ ስም ላይ መቼም ያለን እንትን ስም ደስ ቢለው ያደርጋል። ከዛ ቡዳ እንደበለ ሰለፈለው ቁጭ ብሎ አንድ የሚታዘብ ሰው ብለ የሆነ ገንዘብ መስራት ይፈልገ ለድርጅቶች ይሄኛው ኤፍኤም ከዛኛው ኤፍኤም ያለው ምንድነው ልዩነቱ? እዚህ ፕሮግራም ውስጥ ምን አለ? እዛ ፕሮግራም ምናን ቢል ጉዳናን ምን ልጣው ሶስታችን ስራ የለም። ስለዚህ ስራ የሚሰሩ መሆናልበት ፕሮግራም ያ ሲሆን ነው ነው ወደ ዋናው ጭብጣችን እንመለስ። በዚህ ጥያቄ ለደም ድሜን ጉዳይ እሺ የኢትዮጵያ ቴሌቪዥን ስላነሳ መክፈቻ ነበር የኢትዮጵያ ቴሌቪዥን ስትከፍተው የሆነ አንቴና ነገር ያቺ አሁን መልሰዋታል እንደውም በጣም ጥሩ እንደዚህ የሆነች ጎጆ ቤት ጎጆ አስፋት ታይና አንድ ሙዚቃ ነበረች ዋሽንግተን እሷን እሷን ከመለሳችሁ እዩ በዚህፊት 500 ብር ቀጣለሁ 500 ብር ቀጣለሁ በዚህማ ባፈ በለው መክፈቻውን መክፈቻውን እሷ ትደረግና እሱ እንዴት ሊረሳ ይችላል? ጊዜ ስጣ እንድናስብ ጊዜ ስጣ አልሰጥ ምክንያቱም እቺን 500 ብር እንዳንወጣት ይወደ ተብልክ አዎ ስለዚህ መስሎ ያልከው ነገር እኮ ገብቶናል እኮ ጭቅላታችን ውስጥ አለች ቴሌቪዥን አለ አለች ምክንያቱም በርጅነታችን ሄደን ተኮልኩለን ምን መረከታት ነገር ነች ኦኬ ጊዜ ልስጥ በኋላ ትሏለ ለሎ ይችላል ያ ካለር ቴሌቪዥን ስናወራ በደርጉ ጊዜ ምንድነው የሚለው ደጀኔ ታደሰ ከውለታ የዛን እኮ መጠጥ ቤት ከአንድ ሰዓት እስከ 2 ሰዓት ነበር የሚከፈተው መጠጥቤት ሁሉ ለቴሌቪዥን ቴሌቪዥን ማለት አው ጥም ቴሌቪዥን ማታ አይደል የሚከፈት ይባላል የዛ መጠጥቤትም ያን ያያየሰው ነው የሚዝናናው አው ሰዓት ላፊም እኮ ያለበት ጊዜ ነው ብዙም አትቆይም 6 ሰዓት እኮ ነው ሰዓት ላፊ አው እስከ 6 ሰዓት ረቀበሌ መዝናኛም ሸም አይኖርም ከዛ ጠመንጃ ክራሽ ያነገበ አብዮት ተበቃ አለ በነገራችን ላይ በሰዓት ላፊ ታስረታ ቃል በፍጹም እኔ ተደጋጋሚ ታስራን ተደጋጋሚ ጊዜ ነበር የሚያዘውና ያኔ ኃይለኛ ፍቅር ያዘኝ ጊዜ ነበር። ኦ እስከ ለይቱ 6 ሰዓት የሚያቆይ ኖ ከሌሊቱ አይደለም ማስጠቂያ ሚኒስቴር እየሰራ ማለት ነው ኢህአዴግ እንደገባ ኢህአዴግ የገባ ጊዜማ 1 ሰዓት ነው ሰዓት ላፊ 1 ሰዓት የመጀመሪያው 1 ሰዓት በኋላ 3 ሰዓት 3 ሰዓት ሆነ የ3 ሰዓቱ ላይ ነው የምንጋጨው እኔ የማታ ማር ነበር ፍቅርና ኃይለኛ እንትሩት ነበር እና 3 ሰዓት ያልፋል መንገዱ እንዳይደርስ አርጌ ሰው በታክሲ አሳፍሬ ነው ወደ ፈረንሳይ የሚሄደው ወፍ የለም መንገዱ ላይ ሰው የሚባል ነገር የለም እና በጣም የሚገርም አሁን የችግር ተፈትሆን እነዚህ ውሾች መንገድ ላይ ይተኛሉ ማለት ውሾች አሉ ማለት በጣም ፈተና ነው የሚገጥም ይከተሏል ገለመሌ እሱን አልፌ ብዙ ጊዜ ሲሄድ ያው ፍርሃት ምናምን የለኝም እሷን በአካል ነው ማወርዳት እንጂ ጭንቅላቴ ስለሷን ያላየው አታስበው ያው ያን ልያስበው እንደ ጣኑ ማለት ነው ይዛት ነው ዞሮ ቋጥሪኝ እንዳላት ማለት ነው እሷን ይዤ ሲሄድ ብዙ ጊዜ ቁም የሚል ድምጽ ይሰማል ማለት ነው ቁም ሲባል መቼም ጥሩ ነው ሌላን ባቢነት ኢትዮጵያ ሬዲዮ ላይ መጣው ተላለ ከበባውን እስኪያከይዱ ነው ከበባውን ካከይዱ በኋላ ራሴን በማስተዋወቅበት ጊዜ ታዲያ በዚህ ሰዓት እንዴት እናደርግ እንጂ ገለመለ ይባላል እና አንድ ቀን 6 ኪሎ ቶታል ከታጋዮች ጋር አድርያለሁ አዳር ሻይ ምናምን ሰጥተውኝ ምናምን እንደዚህ መሃላቸው አድርኩ ማለት ነው ከዛ ስማቸውን መዝግቤ እጄ ማድረግ የምችለው ያን ነበር ሙዚቃ የሚወዱትን መርጬላቸዋል በሬዲዮ ላይ ብዙ ጊዜ አንዳንዴ ደግሞ ይሸኙኛል ካለፍኩ በኋላ ፈረንሳይ ዳገቱ ያስፈራል ያኔ እኔ ግን እውነቱን ለመናገር ኦብሊቪየስ ነኝ ግን ዓለም ነ ሰርቪስም የለም ዲ የዛን ጊዜ ኖ መስራ ቤት አይደለማ አሁን አንድ ቀን ስራ አንድ ቀን ረፍት ነው ስለዚህ አሁን የሥራው ቀን ሰርቪስ ይኖርዋል የረፍቱ ቀን በራሱ ነው የሚወጣው ሁለተኛ ነገር ደግሞ ያኔ ስለነበርኩኝ እስከዛ አልቆይም እዛ አድርጌ ራት እኔው ታረግና ታረና ልክ እዛ ዳገቱን እንደጨረስኩ እስካሁን ድረስ ተመራማሪዎች እንዲደርሱበት ከሆነ በማላቆ ምክንያት ሽቷ ያውደኝ ነበር የለችም ዳገቱ ላይ ስደርስ በኋላ በጣም ግራ ከመጋባት የተነሳ አንድ እንትን አልነበረችም የተክል ምንድን ነው ፊት ያላት
ውድ ምታረገ ይሄ ናይት ፍላወር የሚሉት ነው ሽታ ያለው ተገናለች አማርኛ አለ እኮ ማታ ማታ ምሽተው ማለት ነው እሱ ነው እንዳንል ራሱ ያሽቶ ነው እሷ ነውና ሽቶ በፍቅር ውስጥ ይሄን ያልሚላል ነው ይሄው አልክ እኮ እሷ በሌለችበት መጣ አልክ ሽቶ ሙዚቃ በጣም ያን ዘመን የነበርክበትን ሰው ከወንከው ሰው ጋር ያስታውሳል በጣም ያስታውሳል በጣም እና ያዘመን ትዝ የሚለኝ ሰዓት ላፊውና ፍቅር የተጋጩበት ዘመን ነው ተኩሰው እኮ ይኖራል ተኩሰው ይመቱኛል እንጂ እሷ ሸንግቼ አሳፍሬ እሷስ የሰዓት ላፊው መሀል እስከዛ ሰዓት መቆየቷስ ምን ይባላል ኮንትራት ታክሲ ነው እኮ ማለት ኮንትራት ታክሲ በዛ ዘመን ትከፍል ነበር እራሷ ነች ራሷን ጅላ ነው አይ አመጣት ይሄ ቢሆን ኖሮ በታሪክ የጠፋ ማለት ነው ራሷ ያላረከውን ራሷ ያልሰፈ ግን እኮ ልክ ለራሴ ያላረከው ለምትወዳል ልጅ እኮ ይደረጋል እኮ አይደርስም ብዙ ጊዜ ደሞዝ አይደርስም አዎ ምንድን ነው ከምናምን እስከ ልደታ የሆነ ስብ ተረት ነበረው ከዛ በኋላ አይደርስም ራሱ እድሜ ማስቀጠያ ሞዴል ብድር አለ ከዛ የዝምታ ፔሬዶች አሉ አርምሞ የጥሞና ፔሬዶች አሉ ይርጋዱ ባለ የጎንደር ድምፅ ከተባለ የጎንደር ባህል ከተባለ አሊ ቢራ የሐረር ድምፅ የሐረር ባህል ከተባለ አኪራ ሳለማየሁ የትግራይ ድምፅ የትግራይ ባህል ነበረ አይ ግን ነው ዜናውን የሚሰራ ነው የሞተ ጊዜ የሞተ ጊዜ አሁን እንደውም እሱ እንዳስታወሰኝ በ42 ዓመት ነው ለካ የሞተው በጣም ልጅ ነው በስማ በጣም የሚገርም ነው እና በ42 ዓመት ነው የሞተው የአንጓይ ፍስስ ታቋልቻው በጣም የሚታወቅ ዘፈን ነው እዛ በጣም በየሬዲዮው ላይ ቀርበ የነበረ ዘፈን ይጫወት ነበር አዎ እዚህ ጋር ያነሳዋል ጥቅምት 1986 ከተለየን 30 አመታት ቢቆጠሩም ስራዎቹ ያው ናቸው ቅላጼው አዘፋፈኑ እስክታ ችሎታው በባል አለባበሱ ጸጉር አቆራረጡና የባል ሙዚቃ መሳሪያ ችሎታው ፈገግታው መገለጫዎቹ ናቸው ባለፉት 30 አመታት በኢትዮጵያ የሙዚቃ ሰማይ ስር ላይ ነክሶ የትውልድ ተምሳሌት ሆኖ የኢትዮጵያ ሙዚቃ ወደዋላ ወደላቀ ደረጃ በማሸጋገር ረገድ ወሳኝ ድርሻ ከተጫወቱ ድንቅና አንጋፋ የጥበብ ባለሙያ አንዱ ነው ታላቁ አርቲስት የኩር ዶክተር ኪሮስ አለማየሁ በጣም ማን ይጣፉ 86 ነው 86 አመተ ምህረት 1944 አመተ ምህረት ነው የተወለደው የተወለደው ቴሌቪዥን ላይ ሁሌ ተዘሚለኝ እቺ ዞር ሚላት ነገራች የኪሮስ አደናነስ ለትላት ይችላል ኤግዛክትሊ ያገር ባህል ልብስ አለች ማነች እቺ በሰማይ ደፍሳኔ ይማረውና አሳበለው አሳበለው የራሷ የሽክርክሪት ስልጣላት አሉሎቹ አዳፕት ሲያርጉት አዶስ አላየሁ እና ኪሮስ አለች እንዴ የሚላት ዞር ግማሽ ነው 80 ዲግሪ እና እንደላለች እንደላለችውና ኪሮስ ባጋጣሚ በጣም ወደው ድምጻይ ነበር ፐርሰናል እና ምናልባት ከሌላ ከመወደ ሰው ጋር ደግሞ የተለያየ ቦታ ከመወደዳቸው ውስጥ ጋር ይመሳሰልብኝ ነበር ማራዶናን ይመስላል እኮ ኪሮስ ኦኬ አው አንደኛ አፍራቸው ክብ ነው ቁመትም አለ ፊታቸው ክብ ነው ቁመታቸውም ተመጣጣኝ ነውና ያው ለማራዶና መቼም ያለኝን በጣም ማራዶና እኮ ኖሯል በ60 አመቱ አለ ነው ሙሉ ማራዶና ኖሯል በ60 አመቱ ኖሯል ምን ለማን እኔ እኮ ከ4 አመት በኋላ እዛ ላይ ነው እኮ ገና አንተ ደሞ 20 አለህ እኮ ገና ማን ይነካባሉ ነው በቀራሽ እንት ነው መስልከው 60 እዚህ ጋር ነው ባሩ ጋር ነው ምን ስለአደረኩ ነው 100 ነው መስልከው ምን አጥፍቼ ነው እና ኪሮስ በጣም በአንጀት መታጠፍ ነው ያረፈው ኦፕሬሽን ነው ወቅቱ ልክ እንደ ጥላውን ገሰሰ ጠይቄ ነው የሄድኩት አላደርግም ይችላል ወለታ ሆስፒታል ይደሃል አዎ ዜናውን ነኝ ሰራሁት እሱ ኢትዮጵያ ሬዲዮ ላይ አይ ኢትዮጵያ ሬዲዮ ላይ እና ያን ነበር ማድረግም ይችላል በጣም መቀሰፍ ልትል ይችላልና ከማረፉ ወደ እዚ ኮምፕሊኬሽንስ ከመግባት በፊት በሆነ አጋጣሚ ተገናኝተን ነግሮኝ ነበር መጀመሪያ የህመም ስሜት ሲሰማው ስመጥራት ያስፈልግም የግል ዶክተሩ ጋር ሄዳል እሺ መኪናውን እየነዳ ማለት ነው ከዛ
የኦፕሬሽን ቀን ይሰጣል ማለት ነው ነው ወይ በዚህ ቀን ተመለሰ ይሄ ቀን ተመለሰ አዎ እንደዛ አይነት ኬስ ይፈጠር እንግዲህ ምናልባት አይ ዶንት ኖ ዋት ሃፕን ግን ሲሪየስ ነው ትርፋንጀትና እንደዛ አይነት ነገር እንትን የምትሰጠው አይደለም ጊዜ የምትሰጠው አይደለም አዎና በኋላ እንደነገሩኝ የወሰዱት ራሱን ስቶ አስታዝሎ ከሶስት ቀን በኋላ ማለት ነው ስለዚህ እንትና ተጎርቷል አዎና ሆስፒታል ከገባ በኋላ ኦፕሬሽን ያደረገውን ዶክተርን በወቅቱ አነጋግረው እንደውም አወዛጋቢ ነበር ያው የኔ ጥያቄ አሁን ኦፕሬሽን ተደረገለታልና አየሁት አየሁት እንደዚህ እንትን ብለውለት የተለያየ ላይፍ ሳፖርት ምናምን ተደረገለት አያየው ነበርና ምንድነው የተደረገው ኦፕሬሽን ነገረኛል ስለ ኦፕሬሽኑ ከባድ ነበር የነገረኝ ዝርዝሩን ሜዲያ አትፈልግም ኦልሞስት የተወሰነ ኦልሞስት ያንን ስሞል ኢንተስታይኑን ማውጣት ነበርባል ቆርጦ ማውጣት አው ምክንያቱም በዛ የተነሳ ምናልባት ለወደፊት ሌላውም ትምርት እንዲሆን ነው ሁላችንም በእንዲያነት እንት ውስጥ ነው ያለ ነው ሶ የመጀመሪያው ነገር የመጀመሪያ ህክምና ህመምን ማወቅ ነው አው አየ በዛ በአልተደረሰለትም የሚል ነው የኔ አመለካከት ለምሳሌ አንተ ትርፋንጀት ያለውን ሰው የተለያየ ነገር አይተው በትክክል መርመረው ትርፋንጀት መሆኑን በሚያቆ ግዜ በቃ ሄድም ያሰው ወይም ኢሚዲየትሊ ወደ ኦፕራሲ መድረግ አለበት አዎ ያርጉታልና በሱ ኬዝ ይሄ ስለቆየ ዳሜጅ ደርሷል ከውስጥ እና ብዙ ነገር አድርገን ያው ህክምና መስጠታለብን ይሄን አድርገን ነው እንትን ያለው አይ እና ጥያቄ በወቅቱ ዋቴቨር ግን መዳን እድል የለውም ወይ አብይ ጠይቀው ነው በጣም በጣም ያነሰ እድል እንደነበረው የገለጸው ከኦፕራሲዮኑ በኋላ ማለት ነው ታውቋቸዋል እነሱ አዎ ማለት የመጣበት ኮንዲሽን አሃ ኦሬዲ ዘይቶ ነው ሐኪም ናቸው እና የሆነ ነገር ማድረግን አለባቸው እንዴ ስለሆነ አንተና አይ ያለውን ይሞክራሉ አዎ በዛ ደረጃ ነው የታከመው በዛ ምክንያት ነው እንግዲህ እኔ እስከማቀው ያረፈው በዛ ምክንያት ነው ኪሮስን አንድ ሶስት አራት የመገናኘት እድል ነበር ኦኬ ይጋብዘኝ ነበር የፈረንጅ ምግብ የፈረንጅ ምግብ አዎ እኔ እንጀራ እና ወጥ ያለበት ቦታ ነው ብቻ ነው ታገኘ ይሄ ማንኪያ እና ሹካ ያጋጩ ወራም የለም ይጨንቀኛ አልመስል ያለው እንደሱ ነውና ምን ሆነ እንዴ ስናወራ ወሬ ነው ወሬ መደበኛ ወሬ እና ስለስ ልጅነት ሲያላይ በጣም ነው የተደነኩት አባቱ ደጃዝማች ነው ባላማስ ደጃዝማች አለማየሁ ደጃዝማች ናቸው አዎ አባቱ ትልቅ ሰው ናቸው እና በልጅነቱ ኪሮስ አክቲቭ ልጅ ነው እንግዲህ ማለት ፈን የሚፈልግ ልጅ ነው እና አሁን አለኝ ከሚዝናናበት አጋጣሚ ይሄድን አረም ይሄ ሙጃው ሳሩ ሳርና ሳሩን እንትን አድርጓሉ አለ አስሯሉ አለ አሁን በዛ እንቁላል የሚሸጡ አሉ እንቁላል ሸክሞ የሚሄዱ ሲመጡ ያ ይጥላቸዋል እንቁላሉ እንትን ይላል ያንዱ ተንኮሉ ነው ብዙ የልጅነት ተንኮሎች አሉት እና አባቱ ምንድን የሚያደርጉት ከምሰሶ ጋር የሚያስሩት ከምሰሶ ጋር አስረው ሲገርፉት አፍ ውስጥ እሬት ይከትታል ማለት ነው በአፉ እሬት ባይ ዘ ዌይ ነው እሬት የምትባለው ተከላ አላቀቱ አለች አይደለ እሬት እሬት የምትባላለች አሁን ያቺን ያደርጉና ይገረፋል አሁን እንዲህ አይነት ነገር ምልክት ነው አሁን እኔ በልጅነት እኔን ስለማቅ ማለት ነው 24 ሰዓት ስሮጥ ነው የምታገኘኝ ስገለበጥ ነው የምታገኘኝ ይሄ በእጅ ቆሞ መሄድ እንትን ማለት እንዲህ አክቲቭ ነህ አንዳንዴ እንዲህ አይነት ነገር ያጋጥማልና ለካ ይደጋገመ ያጠፋ በዚህ መንገድ ይቀጣል ሬቷን ያቃታል በዚህ ነው በዚህ መንገድ ይቀጣል ለኔ ሰርፕራይዝ ያረገኝ ነው ማለት ከዛ ይገርማል ደሞ እንደዚህ ያረጋለው እንደዚህ ሆነ እንደዚህ ከዛ አለ ሬት ፈልጋለሁ አሁን አሃ ይዛን ግዜ ጀስት ኖርማል ትሉስ ሬት ሬትን አሃ ከሱስ ነው አዎ ካዳው ታርጉታለህ አዳው ታሁን እሬቱን ማንስ ጠየት ነው የሚቀጥፉት አያቆ ስለዚህ አለ ያንን እሬት ለማግኘት ጥፋት ይፈጸም ነበር ከዛ ከዘፈን ታሪኩ ጋር ግን በእርግጥ የኔ አጻጻፍ አስቸጋሪ ነው በእጅ ጽሁፍ ያው ለሬዲዮ የሰራሁትን አይነት ወስጄ አዲስ ዘመን ሰጠው አዎ ይሄ ታሪኩ እንዲወጣ አዲስ ዘመን ባህል ነው እንደዚህ የሚለው ላይ ሰጠው እና ራሱ የሬት ሶሳኛው ድምጻይ እና የሚለው የሚልና
ከዛ ጊዜው በደርግ ጊዜ አያሌ ሳምንታት አዲስ ዘመን መጣበቅ ነበርብን አያሌ ሳምንታት ያቺን ጽሑፍ ለማየት ሳይወጣ ቆየ ያ ሚዲያ ላይ ያለው ሰው ስለሆንኩኝ የዚህ ችግር የለብኝ ግን አለመውጣቱ ይከለክለኝ ነበር ከዛ ልክ ግንቦት 83 ያዚህ በገባ የገባ ጊዜ ማለት ይችላል በሚቀጥለው እሁድ ላይ አንድ ሳምንት ተቆርጧል እኮ ጋዜጣ በቃ ከአንድ ሳምንት በኋላ ሲጀመር ማለት ነው በኪሮስ ተጀመረ የሬት ሱሰኛ ድምጽ የሚለው ጽሑፍ ጉብ ብለናል እንደሱ ወጣል ኪሮስ የናስታውሳለሁ በጣም ደግሞ ለእንዳልከው ለቤተሰቦቹም ራሱ የሰለት ልጅ ነው ኪሮስ በነገራችን ላይ ልጁም ዘፋኝ ሆነ ነበር ሙዚቃ ጀምራ ነበር አዎ ልጁም ዘፋኝ ሆነ ዘፍናቸውን ተዘፍነ ነበር ማን ነው ወደ ዛፋ ኪሮስ አማራ ኪሮስ ሰላማየው ነው ዛፋ ኪሮስ ዛፋ ሰላማየው ወደዚህ ካሳንጅስ አካባቢ ምሽት ክበብ ሙሉ ነበር እንደዛ ሰራ ነበር ወደ 6 አልበሞች አሉት በጣም ቆንጆ ቆንጆ በክራር ደግሞ እንደምታቀው ነው ዳው በጣም ከሯ ባንድም ደግሞ መስራቾች አንዱም ነው ኪሮስ ሰላማየው እና ኪሮስ እንግዲህ ሳምንት ኪሮስ አለማየሁን ብቻ አይደለም እናስበው ተወዳጁ ስፖርት ጋዜጠኛ ደምሴ ዳምጤም በጥቅምት 28 ገደማ ነው ከዚህ ዓለም በሞት የተለየው 11 አመት ኦ 11 አመት ሆኖ አዎ መቼም እንግዲህ በሰዎች በህይወት ይያሉ አዎ ብዙ ዋጋ ሳንሰጣቸው ገብቷል አዎ ካሁን ወላ አሁን በነገራችን ላይ ክርክረኛል እኔ አሁን ለሚቀጥለው እንዲሻሻል ነው እምለ በጣም ደምሴ ዳምጤ ነው የደረሰበትና ይሁን ምንም ነገር እንኳን ወጣቱን ያገነ ምንም ይደረግ ማስጠቂያ ሚኒስቴር አገቤ የለውም ወይ መስሪያ ቤት አይደለም ወይ በነዳሪዎስ በነምን አይቻለሁ ይሄ እንኳን እኔ ታምነ ይሄን ላደርግ አላለም ኤኒዌይ ደምሴ ዳምጤ እስካሁን አልተተካም ይተካል የሚል እምነት የለኝም ለምን እንደሚያልክ ነው አሁን እግር ኳስ ከታተላለሁ የአውሮፓውንም ይሁንንም ሲያስተላልፉ ማለት ነው የስታቲስቲክስ ጉዳይ ነው ከዛ ከግረኛው ከተጫዋቹ አሯሯጥና ኳስ ማንቀርቀብ ጋር ራይን የሚያደርግ የተዋሃደ ራኒንግ ኮሜንተሪ አብሮ ሞቷል ከደምሴ ጋር ደምሴ ብቻ ነው የሚያደርገው በእውነት ነው ደምሴ ነው የሚሰጠው እኮ በሬዲዮ እየሰማህ ኳስ ጨዋታውን መመልከት ይችላል ስሜቱ እና ከዛ ከእንትኑ ጋር ከኳሱ አካሄድ ጋር አብሮ የሚታመመው ነገር ነው ኳስ እንደነ አንዳንድ ሰዎች ቴሌቪዥን ላይ ኳስ እየተላለፈ ድምጹን ይዘጉና ድምጽ ያረጋሉ ብዙ ጊዜ እውነቱን ለመናገር ድምጽ ላይ ወሬ ለማሳመር አይደለም ለሱሞት እግር ኳስም የራሱን አስተዋጽኦ ለስኳር በሽታው የራሱን ይሄን ተናግሯል በግልጽ ነግሮ ነው አይደል ነው ትግልጽ ነው አድርጓል ብዙ ጊዜ እንደ ትንሽ ለማስተዋስ ፈልጂ ነው ድምጽ ስለሌለ ደምሴ እንግዲህ የመከረኛ ብሔራዊ ቡድን እዚህ ሶስት ለአንድ ተሸንፎ በባዕድ ሀገር ደግሞ አራት ይገባበታል አዎ እና ስቲል ጨዋታው ነው ሲጀመር ደምስ ያለው አሁን እንግዲህ ደቂቃው እየተጠናቀቀ ነው 15 ደቂቃ አለ አንድ ጎል እንኳን ማስቆጠር ቢችሉ ምናልባት እንደዚህ እንትናል አሁን ግብ ጠባቂ መጣ ስሙቀር አይሚሲ በጣም በተለይ ሪጎሬ ሲመታ ያለው ስሜት ሁሉ ጊዜ የሚናገረው ነገር አለው ስለኛ ተጫዋቾች በጣም ይናገራል ከዛ የነሱ ተጫዋቾች 7 ቁጥሩ ነው አሁን የሚመታው መጣ ገባ የነሱ እንደዚህ ነው የኛ ግን ገና ኳሱን የሚመታው ተጫዋች ማን እንደሆነ የት ክለብ እንደሚጫወት እንዴት ያለው ልምድ ጎል በማስቆጠር ያለው ነገር ከዛ በኋላ ከሳተም ቢሆን ውጪ ሰደደው አይደለም ትዝለኛ አንዱ ብዙ ሰው የሚያቀው ዳኙ ገላግሌ ዳኙ ገላግሌ ኑ በግራ ሳይቶ በቀኝ ሳይቶ በግራ ዳኙ ደንሳ ገባ ትዝላ ካለዋ ማን ነው አይ ዶንት ኖ የትኛው አጋጣሚ እንደሆነ አላውቅም አንደኛ ተጫዋች ቁልፍ ምንድነው የፍጥነት ቅጣት ምት ነው ለምሳሌ በጣም አንደበቱ ታረመ ነው ቃላት የሚወርጥ ሰው ነው ደምሴ ያ ተጫዋች ድርግብ ያርጓል ጎል ሳጣ
ريه سماوات نو ساكي أستباب الله عنده سلالو كوريني لوم أستباب ليش لالو يعني بتأمله بالسيالات بتأم عندهم لما شنف لتقن الله لستاريمو أستنى كده بقى يسكتوا الدجل أستباب تونا برا الناس والله اللي زاري ما تشيل نكسر هذا برا بدلنا وانتني الله كذا كوريني لوم بتأم تدستان لغيرنا بدل سكالا درس يسالح ساشي حزب التعميز قلت ناسفي مريت تمرضو ما توشيز يميز استعديم ما بيتي من قطباس تكوى السرق بلو تناقرة I think بايفا يتناقرون مثلي اها باريديو تناقرون ولا بايفا بوتام تمرضو لكو اهو اهو تمرضو ساتشو باقر قد يتتمدو ايه تعداميز بدمو من درس ايالا إني ما شاء الله أقرب منا يا ماستوك إيه مينستير ربروتن. ما هو كان مقبل سات تواجوان. بوالا عندك الماستوك قسم سبعة. أكلنا لو ترتم. بوالا تناك على تكشال تكشاب ميقف بسات. ساتو قد يساتو راه تقرميل ما. تقايلنا. ندعي عن النقرن ديتنا وكو منون. استديو عدل يعني قال يكبوتن يمن قال رستو تر قال يا مالت بالفو هي يا افريكا منا اه مساكن افريكا لينيا يعني عشان انا عشان نفعتو بيهونس لو يزان غزي يعني ايو نارسو ودجنا على حزبو اندزي باسكواي ما توش حزب يميز استاديم اسرع له مان ارسو ان يالكون اولو الهزب تقاركو ريلي زاكي بساتشو بزوالكو يمين كارو بحالا تاتلو هيرو انا بساتشو غريت تاكوت تاتلو مبايدو تبنتو لما ناقر بس زمن نور نوزم الله فنا جندارغو لما اقرب افتو الدارين كو ساعتهم تكل ادلة ياو زورو زورو غن اهون استيدوم تسميت يا متاون نجر تسربت هاو استيدوم تسرتو اللهو تسرتو قطرو بيك النسم غن ياو سكاون مزرق غنانو على اللقم ياو تسران بلو هلاك هذا ابو استيديوم هذا ابو استيديوم تسرتو قنسوا 60 شي 60 شي يتبالو اه غن يالقالو يميلو دمو اهون مساسابي هونوال استيبير يا بدو نفطر مجمره نفطر يا مسراتش نانو لينك كاي داتا تكنولوجي غرب متبابر ايتيوبيا وست تكنولوجي سلطنانا لدرجتو يماماكر اغلغروت مدمبرون سيغلص بدستانو بيتيوبيا وست مرتون مكتاتن لمتفلقو يميسطاچون كورسوتنا استواوقاچو داتا اناليتكس داتابيز سيكوال داتا موديلينج ازور داتا فاكتوري بزنس انتليجنس باور بي اي بروغرامينج لانجويج بايثون فور اناليتكس اند ماشين ليرنينج አዲስ አበባ የሚገኘው የስልጠና ማዕከላችን በኦንላይን እና በአካል በመገኘት መከታተል ትችላላችሁ። በተጨማሪም ትምህርቱን ካጠናቀቃችሁ በኋላ ዓለም አቀፍ ሰርቲፊኬትና በተለያዩ ቦታዎች የአፕሬንቲስሺፕ እድል ታገኛላችሁ። ሁሌም እንደተለመደው ይህ ስልጠና በአሜሪካ በሁሉም ስቴት ይሰጣል። በPython for Analytics እና Machine Learning ጨምሮ ባሉበት ሆነው በኦንላይን መከታተል ይችላሉ። ስራ ለመያዝ የሚረዳ ጆብ ፕሪፓሬሽን ፕሮግራም ከሰርቲፊኬት ጋር ይሰጣል። ስክሪኑ ላይ በመታየው ስልክ እየደወላችሁ ተመዝገቡ። አድራሻችን ዩናይትድ ስቴትስ አሜሪካ ሲያትል ዋሽንግተን። እዚህ ኢትዮጵያ ደግሞ የስልጠና ማዕከላችን በሚገኝበት ለጋር ኦርዳ ህንፃ 15ኛ ፎቅ ላይ በኑና ኢትዮጵያ ያገኙናል። ልዩ እድል ለተመረጡ 20 ሰዎች ብቻ የሚሸጥ አክሲዮን
ላኪ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር በብሔራዊ ባንክ መመሪያና ዕውቅና መሰረት በመስራታ ላይ ያለ የፋይናንሻል ቴክኖሎጂ ኩባንያ ሲሆን በውስጡም በኢትዮጵያ በጥሬ ገንዘብ ላይ ያለውን የክፍያ ስርዓት ወደ ዲጂታል የሚቀይር እንደዚሁም አነስተኛና ጥቃቅን ድርጅቶች ያለምንም ክፍያ ድርጅታቸውንና የግብይታቸውን እንቅስቃሴ የሚከታተሉበት ነጻ የኢአርፒ ሶፍትዌር ያለው ሰዎች ጭቃቸውን በኦንላይን የሚሸጡበት ሆቴሎች በዶላር ክፍያ እንዲቀበሉ የሚያደርግ ክፍያ ስርዓት ነው። ይህ እጅግ ትልቅ ከባንክ የበለጠ ትርፋማ የሚያደርግ ኩባንያ ላይ አክሲዮን በመግዛት ለትውልድ የሚበቃ ትርፍ ያገኙ። የአንድ አክሲዮን ዋጋ 1,000 ብር ብቻ ሲሆን ትንሹ መግዛት የሚቻለው የ100,000 ብር ትልቁ ደግሞ የ5,000,000 ብር አክሲዮን ነው። ለትውልደ ኢትዮጵያውያን በዶላር ብቻ እንዲገዙ ብሔራዊ ባንክ ይደነግጋል። አድራሻ ቦሌ ስናፕ ፕላዛ 8ኛ ፎቅ፣ ስልክ ቁጥር +251 989 545 490 ወይም 9505 ይደውሉ። ድረገጽ www.luckypay.com